አድነው ይባላልሁኝ። ከሞት ጋር የተያያዙ ጉዳዮች ቀብሩ ላይ ስለምትመጣ አንተ ስለምትልም ገፊ አይነት ነገር ማርጎ ሊያስብ ይችላል። አራት ሰዓት ሆሮ ለስድስት ሰዓት ቆፈርልኝ ሊል ይችላል። አንዳንድ ጊዜ ብዙዎች የሚያስፈራ ብለው በሚጠሩት በዚህ ስፍራ ውስጥ ዘና የሚያደርጉ ገጠመኞችም አይጠፉም። አስከሬኑን እጁን ሲይዘው ደረቀብኝና ለቅቄው ጉድጓዱን ሲለካው ብለነው ውስጥ ተኝቶ ቀና ሲል ወረቀቷን ስናስቀምጥ አጠገባችን የቆመው ሰውዬ ነው። ምንድነው የተነሳው? አረ ባካችሁ ሰው ነው ብለን ብንከተላቸው ሁሉ እናንተ ከመንፈስ ጋር ነው የምትኖሩት። የርሶ ልጅ እኔ ባገባ ይቀበላሉ ስላቸው አንተ ገፊ ሁለተኛ እኔ ስልክ ላይ ብደውል አንተ ነው መጥቼ መቀብረ። ረፍት ታደርጋለ መልሰ ደሞ ስራ አንሰራለ። ሞቴ እንደማይቀራቃል ወይ ሁሉ ጊዜ ያው እዚህ የቀበርኩኝ እንደዋልኩኝ እድሜ ልክ የቀበርኩ ኖራለሁ ብያል አስበው።